እንደ ጎርጎረሳውያኑ የዘመን ቀመር በ1884 በፖርቹጋል ጠሪነት በወቅቱ የጀርመን ቻንስለር ቢስማርክ አዘጋጅነት አፍሪካን ለመቀራመት የታሰበበት ጉባኤ በጀርመን በርሊን ተካሄደ የጉባኤው ዋነኛ ዓላማም አፍሪካን ለመቀራመት የቋመጡት አውሮፓውያን የቀኝ አገዛዝ ዝቅዳቸውን ተግባራዊ በሚያደርጉበት ወቅት የጥቅም ግጭት እንዳይፈጠር ለማመቻቸት ነበር በዚህ ጉባኤ ስምምነት ላይ ደርሰውም ጄኔራል አክቶፍ ዘ በርሊን ኮንፈረንስ በሚል መጠሪያ የሚታወቀውን ውላ ጸደቁ ይህንን ጉባኤም ታሪክ ዘ አፍሪካ አፍሪካን መቀራመት በሚል መዝግቦታል አውሮፓውያኑ የአፍሪካን ምድር እንዲህ እንደ ቅርጫ ስጋ በሚከፋፈሉበት በዚያ ወቅት ኢጣሊያ በበኩሏ በወቅቱ ባህረ ነጋሽ ተብላ በምትጠራው የአሁኗ ኤርትሪያ የቀይ ባህር ጠረፍ ላይ እግሯን ተክላ ነበር ሆኖም ግን የነበረ ሁኔታ እንደ ልብ የሚያንቀሳቅሱ ነው ያላገኘችው ኢጣሊያ የተለያዩ ቅዶችን በማውጣት የቅኝ ግዛት ህልሟን ለማሳካት ተንቀሳቀሰች ለዚህም ሲባል ዋናው የቅኝ ግዛት ሐሳብ እንዳለ ሆኖ ነገር ግን በአሰብ ወደብ ስለሚገኙ ዕቃዎች ቀረጥና በሸዋ ስለሚኖሩ ኢጣሊያኖች ሁኔታ ለመነጋገር በሚል ፔትሮ አንቶሎኒ መልእክተኛ ሆኖ ወደ ንጉሥ ሚኒሊክ በሜይ 21 1883 በመምጣት ውል ተፈራረመ በዚህ መሃል ግን በወቅቱ እንግሊዝ አፍሪካን በአብዛኛው በሚባል መልኩ በግልጽም ይሁን በስውር በቁጥጥሩ አስራውላ ነበር እንግሊዝ ሌሎች እንዳይገቡ በባህርም ሆነ በየብስ በጥንቃቄ ስትከላከለው የነበረው የአፍሪካ ግዛቷ በግብፅና በሱዳን ታላቅ ችግር ገጠመው በየሀገሮቹ ከተነሳው ችግር ሌላ የፈረንሳይና የጀርመን መንግስትም ለእንግሊዝ ከባድ ፈተና ሆነባት ይህንን አጋጣሚ ሊጠቀምበት የተነሳው የኢጣሊያ መንግሥት በዘመኑ ችግር ውስጥ የገባውን የእንግሊዝን መንግሥት ለመርዳት ማሰቡን የሚገልጥ ጥያቄ አቀረበ የኢጣሊያ የውጭ ጉዳይ ሚኒስትር የነበሩት ማንቺኒ ለእንግሊዝ የውጭ ጉዳይ ሚኒስትር ሎርድ ግራንቪል እንረዳዳ የሚል ደብዳቤ ጻፉ ሎርድ ግራንቪልም በኢጣሊያ መንግሥት ሐሳብ ተስማምተው በህዳር 22 ቀን 1884 የኢጣሊያና የእንግሊዝ መንግሥት የወዳጅነት ውል ተዋዋሉ ከስምምነታቸው መካከል አንደኛው ክፍልም ኢጣሊያ አንድ የወታደር ቡድን ወደ ኢትዮጵያ ጠረፍ ምጽዋ ልካ ሱዳን ውስጥ እንግሊዝን የሚበጠብጠውን ኃይል ለመጠባበቅ እንድትችል የሚያደርግ ነው በወቅቱም ምጽዋ በግብጾች የተያዘ ስለነበር እንግሊዝ ግብጾችን ከምጽዋ አስወጥታ ለኢጣሊያ ለመስጠት ተስማሙ ኢጣሊያም አርባ መኮንኖች ያሉበት 800 ወታደሮችን ወደ ምጽዋ ላከች ከእንግሊዞች ጋር የህይወት ውል ስምምነት የነበራቸው የወቅቱ የኢትዮጵያ ንጉሠ ነገሥት አጤ ዮሐንስ ወዳጄ ብለው የሚያስቧት እንግሊዝ ምጽዋን ለኢጣሊያ አሳልፋ መስጠቱ አስቆጣቸው ከዚህን ጊዜ በኋላ ንጉሠ ነገሥት ዮሐንስም ሆኑ የወቅቱ የሸዋው ንጉሥ ሚኒሊክ ከኢጣሊያ ጋር ተደጋጋሚ ደብዳቤዎችን በመጻጻፍ የሰላም ድርድር ለማድረግ ጥረት አደረጉ ነገር ግን በኢጣሊያ በኩል በነበረው የሴራ መንገድ ሰላማዊ ድርድሩ ሊሳካ አልቻለም ምጽዋ የገባው የኢጣሊያ ጦር በጄኔራል እንዲመራ ኢጣሊያ ወሰነች አዲስ የተሾሙት ጄኔራልም በህርጊጎ ጎና በእምኮሉ ያለውን ምሽግ አጠናከሩ በዚህ ሁኔታ ላይ ኃይሉን እያሰባሰበ የወራሪነት አባዝ ያጠናከረው የፋሽስት ኢጣሊያ ጦር ፍጥጫው እንዲጋጋል በማድረግ ወደማይቀረው ፍልሚያ ገባ ባልፈለገችውና የወራሪው የፋሽስት ኢጣሊያ ጦር ባደረገው ግፊት አይቀሬው ጦርነት መጣ ከምጽዋ በ20 ኪሎ ሜትር ርቀት ላይ በምትገኘው ዶጋሊ ላይ በአንጋፋው ኢትዮጵያዊ የጦር መሪ ራሳሉል አባነጋ አኩሪ ጀግንነት 500 የኢጣሊያ ወታደሮችን በመደምሰስ ጦርነቱን በድል ተወጡት የዶጋሊ ጦርነት በተደረገ በሳምንቱ የተሰበሰበው የኢጣሊያ ፓርላማ የዶጋሊን ብድር ለመመለስ ለአዳዲስ ወታደሮች መቅጠሪያና ማጠናከሪያ አምስት ሚሊዮን ሊሬ ወጭ እንዲሆን ፈቀደ ሲኞር ክሪስፒም ለፓርላማው ባደረጉት ንግግር ምጽዋ ላይ ተዘግተን መቅረት የለብንም ለታላቅ ግብና ዓላማ ወደፊት ማነጣጠር አለብን የሚል ዲስኩር አሰማ በቀጣይ ወራትም የኢጣሊያ ፓርላማ 20 ሚሊዮን ሊሬ ምጽዋ ለገባውና በቀጣይም ለሚገባው 20 የኢጣሊያ ወታደር በጀት አጸደቁ ይህን ተከትሎም ምጽዋ የኢጣሊያ የጦር ማከማቻ ሆነች አጤ ዮሐንስ መተማ ዘምተው መሞታቸው እንደተሰማ በ1881 ዓ ም ኢጣሊያኖች ከመረም ያለውን የቀድሞዋን ባሕረ ነጋሽ ቅኝ ግዛታቸው በማድረግ ኤርትሪያ ሲሉ ሰየሟት ቀጥሎም አንቶሎኒ ለአጤ ሚኒሊክ መንግሥት ያሰበ በመምሰል አስመራ ውስጥ በኢጣሊያኖቹ የተረቀቀውን ውል አምጥቶ ሚኒሊክ ከኢጣሊያ መንግሥት ጋር እንዲዋዋሉ እንቅስቃሴ ማድረግ ጀመረ በሚያዚያ ወር 1881 ዓ.ም ተመረተ ንጉስ ሚኒሊክና እቴ ወሎ ላይ ውጫሌ በሚባለው ቦታ ላይ ያሉ የአጤ ዮሐንስን መሞት ሰሙ በኢጣሊያኖች የተረቀቀውን ውል በመያዝ ወደ እንጦጦ ያቀናው አንቶሎኒ የንጉስ ሚኒሊክን አለመኖር ሲያውቅ ታግሶ መቆየት ስላልቻለ ወደ ወሎ ውጫሌ በማቅናት ከንጉስ ሚኒሊክ ጋር ተገናኘ ሀያ አንቀጾችን ያዘውን ይህንን ውል በንጉስ ኡምቤርቶስም መልእክተኛው አንቶሎኒ ተወክሎ ከንጉስ ሚኒሊክ ጋር ተፈራረመ ይህ ታሪካዊ ውልም በተፈረመበት ቦታ ስም የውጭ ያሌውል በሚል ተሰየመ ይሁን እንጂ ከዚህ ውል ውስጥ ዐሥራ ሰባተኛው አንቀጽ አማረኛው የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግሥት አጋዥነት መላለክ ይቻላቸዋል የሚል ሲሆን የኢጣሊያነኛው ደግሞ የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ግንኙነት በኢጣሊያ መንግሥት አማካኝነት ማድረግ ይገባቸዋል የሚል ነው በቋንቋ የትርጉም ልዩነት ችግር እንዲፈጠር ተደርጎ በኢጣሊያኖች የሴራ ፖለቲካ የተጠነሰሰው ተንኮል ችግሩ እየሰፋ እንዲሄድ በማድረግ በኩል ይህ ውል ለአድዋ ጦርነት መቀስቀስ ዋነኛ ምክንያት ሆነ ንጉስ ምንሊክ ከአጤ ዮሐንስ ሞት በኋላ ምንም ጊዜ ሳያጠፉ ንጉሠ ነገሥት መሆናቸውን በመላው ኢትዮጵያ አዋጅ አስነገሩ ከስርዓተ ንግሣቸው ከአንድ ወር በኋላ ራስ መንገሻንና ራስ አሉላን ለማሳመን ወደ ትግራይ ዘመቱ እዚያም ሲደርሱ ኢጣሊያኖች በውጫሌ ውል ከተጠቀሰው ግዛት አልፈው ሌሎች ከተሞችን መያዛቸው ሳያንስ ወራሪው ጦር አድዋንና አክሱምን መያዙን ተመለከቱ አጤሚኒሊክ ጉዟቸውን ወደ መቀሌ በመቀጠልም ለምን እነዚህን ከተሞች እንደያዙ የኢጣሊያ ጄኔራሎችን ጠየቁ ወደ ከተማው የገቡም ለጦርነት ሳይሆን የተቸገሩትን ለመርዳት እንደሆነ የማስመስያ ምክንያት ሰጡ ውሉ እየተበላሸ እንደሆነ ያወቀው የኢጣሊያ መንግሥትም መልእክተኛውን አንቶሎኒን በድጋሚ ላከው አንቶሎኒም አስራ ሰባተኛው አንቀጽ ተበላሽቷል ወይም ተሳስቷል የሚለውን ኢጣሊያ አትቀበልም በዚህ ጉዳይም ማንም ሊያስገድዳት አይችልም ምክንያቱም ክብሯን የምትጠብቅ ታላቅ ሀገር ናት በማለት የኢጣሊያን አቋም አጠናክሮ ሲናገር እቴጌጣ አይቱ አቋረጡት አንተ የምትለው አንቀጽ በአማርኛ የተጻፈው ምን እንደሚል ለመንግስታቱ አሳውቀናል አንተ እንደምትለውም እኛም ክብራችንን እንጠብቃለን እናንተ የምትመኙት ኢትዮጵያ በእናንተ ስልጣን ስር እንድትውን ነው ይሄ ደግሞ ለምን ጊዜም ነገር ነው አንቶሎኒም ውል ለአምስት ዓመት ሲሆን አሁን የቀረው ደግሞ ሦስት ዓመት ብቻ ስለሆነ ለማንኛውም ይህ የቀረው ጊዜ እንዳለ የለፍ በማለት ተናገረ አጤሚኒሊክም እንዲህ አይነት ውል እንኳን ሦስት ዓመት ሦስት ቀን አያድርም ይልቁንስ አሁኑኑ ይሻሻል አሉት ውዝግቡና ለመግባባቱ እየሰፋ ሲሄድም አንቶሎኒ የውጫሌ ውል የተዋዋልንበት በፈረንሳይ ቋንቋ የተጻፈው ይታይልኝ አለ እቴጌጣ አይቱ ግን እኛ የምናውቀው በአማረኛ የተጣፈውን እንጂ የአንተን የፈረንጅ ቋንቋ እኛ እናውቅም አንተ ግን የእኛን ቋንቋ ታውቃለህና በአማርኛ የተጻፈውን እየው አሉት በአጤ ሚኒሊክ ውድ ባለቤት እቴጌጣ አይቱ ቆፍጣና ውሳኔ የተበሳጨው አንቶሎኒ ውሉን ቀዶ በመጣል የጣሊያ መንግስት በጦር ኃይል ውሉን እንደሚያስከብር በቁጣ ተናገረ ይህንን ጊዜ እቴጌጣ አይቱ ሳቅ በማለት የዛሬ ሳምንት አድርገው በዚህ ለአንተ የሚደነግጥ የለም ሂድ የፎከርክለትን አሁንኑ አድርገው እኛም የመጣውን እንመለሰዋለን እግሩን ለጠጠር ደረቱን ለጦር ሰጥቶ አገሩን የማያድን ሰው የሌለ እንዳይመስል ደሙን አፍስሶ ለሀገር መሞት ጌጥ ነው እንጂ ሞት አይባልም አሁኑኑ ሂድ አይም ሽብህ የፎከርክበትን ባሻ ጊዜ ታደርገዋለ እኛም እዚያ እንጠብቀሃለን እኔ ሴት ነኝ ጦርነት አልወድም ግን እንዲህ ል ከምቀበል ጦርነት መርጣለሁ አጤ ሚኒሊክም የውጫሌን ውል በተዋዋሉ በአራተኛው ዓመት ለአውሮፓ ኃያላን መንግሥታት የውጫሌን ውል ማፍረሳቸውን የካቲት አራት ቀን 1885 በደብዳቤ አሳወቁ አባዳኘው አጤ ሚኒሊክ የውጫሌውን ውል ማፍረሳቸውን ለአውሮፓ ኃያላን መንግሥታት ካሳወቁ በኋላ የትግሬ ሕዝብ እነዚህን ወራሪዎች ታጥቀህ ተነሳና አስወጣ በማለት አዘዙ ጄኔራል ባራቲየሪ 25,000 የሚሆን ጦሩን ይዞ ወደ ትግራይ ግዛት ዘልቆ በመግባት ወደፊት እየገፋ እያሸነፈ መቀሌን አዲግራትንና ድዋን እንደ ኤሮፓውያኑ አቆጣጠር በኦክቶበር 9 ቀን 1895 ያዘ በመቀጠልም የወራሪው ጦር ወዲያውኑ የአምባላጌን ተራራ ይዞ ምሽጉን መስራት ቀጠለ ብልሁ መሪ አጤ ከውጫሌ ከውጫሌውል መፍረስ በኋላ ከኢጣሊያ ጋር ያለው ጦርነት አይቀሬ መሆኑን ተረድተዋል በዚህም መሰረት ቅድመ ዝግጁትንም ተያይዘውታል ድንበር ጥሶ የመጣውን የወራሪውን የኢጣሊያ ጦር አስመልክቶ ለመነጋገርም በመስከረም 1885 አጤ ሚኒሊክ በያውራጃ ያሉትን ሀገረ ገዢዎች ለምክር ወደ እንጦጦ እንዲመጡ አደረጉ በምክክሩም ላይ አጤ ሚኒሊክ ይህንን ከአውሮፓ የመጣ ወራሪ ጦር ከሀገር ለማስወጣት የሀገሪቱ ሀብት ለዚሁ እንዲውል አስታወቁ የእያውራጃው ገዢዎች ሁሉም ሰራዊታቸውን ይዘው ወደ ጦር ግንባር እንዲዘምቱ የክተት አዋጅ እንዲነገር አዘዙ ታሪካዊው የክተት አዋጅም በዚሁ ጊዜ ለመላው ኢትዮጵያ ህዝብ ተሰራጨ ትም ከ75 እስከ 120 ሺህ የሚደርስ የኢትዮጵያ ሰራዊት መሪዎቹን አጅቦ ጉዞውን ወደ ጦርነቱ ስፍራ ቀጠለ አጤ ሚኒሊክም ባለቤታቸውን እቴ አይቱን ጨምሮ ሌሎች ተከታዮቻቸውንና ጦራቸውን ይዘው ከ18 ቀናት በኋላ ወረ ኢሉ ከተማ ገቡ ከንጉሠ ነገሥቱ አስቀድሞ ወደ ጦር ግንባር የዘመተው የራስ መኮንን የራስ መንገሻና የራስ ወሌ ብቱል ጦር ነበር በነዚህ የጦር መሪዎች የተመራው ሰራዊት ወደ ትግራይ ግዛት በመግባት ጠላት ወደ መሸገበት ወደ አምባላጌ አመራ እነዚህ ልምድ ያላቸው ራሶች አምባላጌ ከሰፈረው የኢጣሊያ ጦር ጋር በዛ ሁኔታ መግጠም ስትራቴጂዊ ነው ብለው አያምኑም ነበር ይሁን እንጂ ከራሶቹ በኋላ በፊት አውራሪ ገበየው መሪነት ይከተል የነበረው 1200 ወታደር በኢጣሊያኖች ላይ ተኩስ በመክፈት እስከ ምሽጋቸው ድረስ ተከትሎ አጠቃ

ከአምባላጌው የቅድመ አድዋ ድል በኋላ ሁለተኛው ታሪካዊ ክስተት መቀሌ ላይ ተከወነ የመቀሌው ጦርነት የመጀመሪያው በዲሴምበር 27 ቀን 1895 ተጀመረ የኢጣሊያ ጦር ያዘጋጀው ምሽግ ከፍተኛ ዝግጅት የተደረገበትና በቀላሉ የሚሰበር አልነበረም የኢትዮጵያ እግረኛውና ፈረሰኛው ጦር ወደ ምሽጉ ሲጠጋ በምሽጉ ያሉት የኢጣሊያ ወታደሮች ቀድመው የመትረስ ተኩስ ይከፍቱባቸው ጀመር ምሽጉ በቀላሉ የሚሰበር ስላልሆነ በጀግንነት ፊት ለፊት የተጋፈጡ ብዙ የኢትዮጵያ ወታደሮች እንደ ቅጠል ረገፉ ይህንን ጠንካራ ምሽግ ለመስበር ሲባል የሚሞተው ወታደር ብዛት የተመለከቱት እቴጌጣአይቱ ኢጣሊያኖች የሚጠቀሙበትን የውሃ ጉድጓድ አቀማመጡን ካጠኑ በኋላ ለመያዝ እንደሚቻል አረጋግጠው ለአጤ ሚኒሊክ ነገሯቸው ይህንን ስትራቴጂ የተቀበሉት ንጉሠ ነገሥት አጤ ሚኒሊክ ወታደሮቻቸው ውሃውን እንዲይዙት አዘዟቸው በምሽጉ ከመጠን በላይ የተማመነው የኢጣሊያን ጦር አስቸጋሪ ሁኔታ ላይ ወደቀ ከዚህ በላይ ሊቋቋም ያልቻለው የኢጣሊያ ጦር በድርድር ምሽጉን አስረክቦ በመውጣት ውሃ እንዲፈቀድለት አደረገ በባ ምክንያት ድል የተነሳው የወራሪው የኢጣሊያ ጦር በድርድርና በዛቻ ጸባጫሪ ያካሄዱን ማቆም አልቻለም አይቀሬውም የአድዋ ጦርነትም እውን እየሆነ መጣ በፌብራሪ 23 ቀን የኢትዮጵያ ጦር ወደፊት በመጓዝ ወደ አድዋ አካባቢ መጥቶ ሰፈረ እንደተለመደው ጠንካራ ምሽግ በመገንባት በቦታው የተቀመጠውን የኢጣሊያ ጦር ወጥቶ እንዲገጥም መላመዘየር ተጀመረ በዚህም መሠረት ከፍተኛ የሆነ የፕሮፓጋንዳ ሥራዎችን በመከወን ለጠላት የተሳሳተ መረጃ እንዲደርስ ተሠራ የኢጣሊያው ጄኔራል ባራቴሪ ያላቸው ስንቅ ለአራት ቀን ብቻ የሚበቃ መሆኑን ገልጾ ያለው አማራጭ ወደ አስመራ ማፈግፈግ ወይም ደግሞ የኢትዮጵያን ጦር ማጥቃት ነው ሲል በስብሰባ ሐሳቡን ለሌሎች ጄኔራሎች ገለጸላቸው አብሮት የተሰበሰቡት አራቱም ጄኔራሎች ወደ አስመራ ማፈግፈግ የሚለውን በአንድ ድምፅ ተቃውመው በኢትዮጵያ ጦር ላይ ዘምተው ጥቃት በመፈጸም ና መቀሌ ላይ የደረሰባቸውን ውርደት መቀልበስ እንዳለባቸው በቁጭት ተናገሩ ጦርነቱንም በማግስቱ የካቲት 23 ሊያደርጉ ወሰኑ በአድዋ የኢትዮጵያ ሰራዊት እንደሚከተለው ታቀደ አጤ ሚኒሊክ በአባገሪማ ኮረብታ ከቤተ መንግስቱ የጥበቃ ሰራዊት ጋር ሲሰፍሩ የቴጌ ጣይቱ ደግሞ እዚው አጠገብ አምስት ሺህ የሚሆን ጦራቸውን ከመድፋቸው ጋር ይዘው ሰፈሩ እቴጌ ጋርም ወይዘሮ ዘውዲቱ ሚኒሊክና ሌሎች የቤተ መንግስቱ ሴቶች ነበሩ እነዚህም በጦርነቱ ወቅት ውሃና ጥይት በማቀበልና ቁስለኞችን በመንከባከብ ይረዱ ነበር በዚህን ጊዜ ንጉሥ ተክለ ሃይማኖት 120 ጦራቸውን ይዘው በመሄድ በስተቀይ በኩል አጥቂ ሆነው ተሰለፉ ራስ መንገሻና ራስ አሉላ 130 ጦራቸውን ይዘው ኪዳነ ምህረት ላይ ሰፈሩ የራስ መኮንን የራስ ሚካኤል የራስ ወሌ ጦር ደግሞ የመሃሉን ቦታ ያዙ በጣሊያን በኩልም ጄኔራል ባራቴሪ እና በጄኔራል ጁሴፔ ኤሌና የሚመሩት ብርጌዶች ሾሾ ተራራ ላይ ሲደርሱ በጄኔራል አልቤርቶን የሚመራው በግራ ታጥፎ ወደ ኪዳነ ምህረት ሲሄድ የጄኔራል ዳቦር ሜዳ ብርጌድ ጦር በቀኝ በኩል አልፎ ከፍ ያለውን ገዥ መሬት ለመያዝ ጉዞውን ሲቀጥል ጄኔራል አርሞንዲ መሃሉን ይዞ ተጓዘ። ይህ ታሪካዊ የአድዋ ጦርነት በታላቁ አጤሚኒሊክ መሪነት ኢትዮጵያውያኑ አንድ የሰለጠነውን የአውሮፓ ጦር በማሸነፍ ተጠናቀቀ በዚህ ጦርነት 13300 ኢጣሊያኖች ሲሞቱ 700 ተማርከዋል ከእነዚህም ውስጥ ጦርነቱን የመሩት ሁለት ጄኔራሎች አርሞንዲና ዳቦር ሜዳ ሲገደሉ ጄኔራል አልቤርቶኒ ደግሞ ተማርኳል በኢትዮጵያም በኩል 20ዎች ሲወድቁ 7000 ያህል የሚሆኑት ደግሞ ቆስለዋል 29,000 ፈረሰኞችን ጨምሮ ከ100,000 1 እስከ 120,000 የሚገመት ከ1,000 ኪሎ ሜትር በላይ በባዶ እግሩ የተጓዘ የኢትዮጵያ የገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውን የአውሮፓ ወራሪ ጦር የካቲት 23 ማለዳ 11 ሰዓት ገደማ ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋግጧል ይለናል የታሪክ ተመራማሪው ጆርጅ በርክሌይ የአድዋ ጦርነትና አጤ ሚኒሊክ በተሰኘው መጽሐፋቸው አባዳኘው ዳግማዊ አጤ ሚኒሊክ ባለቤታቸው እቴ አይቱ ብጡል ብርሃን ዘ ኢትዮጵያ እንዲሁም አያሌ የጦር አበጋዞች ድፍረትና ብልሃት ጀግንነትና ቆራጥነታቸውን ያሳዩበት ታሪክ ከመቶ ዓመታት በፊት የጥቁር ሕዝቦች ኩራት በሆነችው አንጋፋዋ የሀበሻ ምድር ላይ ተከወነ ሚኒሊክ ተወልዶ በያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ ተብሎም ተገጠመ የአድዋ ድልም በማይደርቅ ቀለም ለዘላለሙ ተከተበ ጣሂር መሐመድ ነበርኩ